Personal, Moment, Moment First Kudus, Ahadu Amlak, Yetaran, Yeregen, Yasara Saven, and then somehow if I can learn, then not damn it away with the den, getting the two, the Kainat Mahat, and that our Tat Mahasset. እንደ ነገስታት በጉልበት አይደለም የጌቶች ጌታ የነገስታት ሁሉ ንጉስ ለወደ ባይሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የነቢያት የትንቢታቸው ፍጻሜ፣ የሐዋርያት የስብከታቸው ሞገስ፣ ምልዕተ ጸጋ ምልዕተ ምሕረት ወላዲተ አምላክ እናታችን ቅድስተ ቅዱሳን ድንግል ማርያምም ስሟ የተመሰገነ ይሁን። እንዳይናገሩ አዘዛቸው። ይህ ቃል ወንጌላዊው ቅዱስ ማቴዎስ የጻፈው መድኃኒታችን ኢየሱስ ክርስቶስ የተናገረው ለቅዱሳን ሐዋርያት የተነገረ ሁሉም ሰው ሊተገብረው የሚገባ ቃለ ትእዛዝ ወይም ደግሞ የትእዛዝ ቃል ነው። ይህን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 16 ሕሙማኑን ያድንና ሌላውንም ነገር ሰርቶ በመጨረሻ ወይትን ግሩ ለመኑሂ ለማንም ለማን እንዳትናገሩ ብሎ መነገር የሌለበትን ጊዜ የሚጠብቀውን ዘመን የሚያስፈልገውን ነገር እንዲህ አይነት ቃለ መምህራን ወይ ደግሞ መምህር የሚያስጠነቅቀውን ይናገራል። መድኃኒታችን ኢየሱስ ክርስቶስ በጊዜ ስብከቱ 12 ሰዎችን ለይቶ ካደረበት እንዲያድሩ ከዋለበት እንዲውሉ የእጁን ተአምራት እንዲያዩ የቃሉን ትምህርት እንዲሰሙ አድርጎ መርጦ ለይቶ ያስተምራቸው ነበር። የነዚህም ቁጥር 12 ነበር። ስንት ነበር? እስኪ ተናገሩ ስንት ነበር? 12 ነበሩ። 12ቱን ታዲያ የሚፈልጉትን ሳይሆን የሚያስፈልጋቸውን የጠየቁትን ብቻ ሳይሆን ሊጠይቁት የሚገባቸውን ያስተምራቸው ነበር። ከለታታ አንድ ቀን ግን መምህር ተማሪዎቹን አስተምሮ እንደሚመዝነው ሁሉ ደቀ መዛሙርቱን ሰብስቦ አንድ ነገር ጠይቆ እነሱን አሳውቆ መሄድ የፈለገው ነገር ጠየቃቸው። ይህም ጥያቄ ምን ነበር? ሰበሰባቸውና እንዲህ አላቸው፣ ሰዎች የሰው ልጅ ማን ይሉታል አለ። የማን ልጅ? እስኪ ይችላል። የማን ልጅ? የሰው ልጅ ወል እስኪ። የሰው ልጅ ማለት ምን ማለት? ይህ ቃል ቀላል ቃል አይደለም። ይህ ቃል የባህሪያችን ትንክት ከመለኮት ጋር መዛመዳችን ከባህሪው መዋሃዳችን የሚገልጥ የሰውን በእግዚአብሔር የተሰጠ ስልጣን የሰውን ልዕልና የእግዚአብሔርን ትህትና የሚያሳይ ትልቅ ቃል ነው። ሊቁ እንዲህ ይላል አባ ሕርያቆስ፣ አንደ የርሶ በፈቃዱ እንዘ ባሕሩ ርቱዕ እምኩሉ፣ በሁሉ ባለጸጋ ሆኖ ሳለ
ከሁሉ ባለጸጋ እርሱ የሁሉ ጌታ እርሱ ራሱን በፈቃዱ ከሁሉ ነገር ደሃ አደረገ ይላል። ከሁሉ ነገር ምን አደረገ? እስኪ ተናገሩ። ከሁሉ ነገር ራሱን ደሃ አደረገ ይላል። ምን ማለት ነው? ከሁሉ ነገር ራሱን ደሃ ማድረግ ማለት ከጽርሐ አርያም ወደ ማኅፀነ ማርያም፣ ከልዕልና ወደ ትሕትና፣ ከርቀት ወደ ግዘፍ፣ ካለመታየት ወደ መታየት የመጣው እርሱ ዓለምን በመሃል እጁ የያዘው በቸርነቱ ካለመኖር ወደ መኖር ያመጣው ረቂቅና ከሃሊ አምላክ ነው። ይህ ከሃሊ አምላክ በሰው ፍቅር ምክንያት የሰው ፍቅር አገብሮት ፈቃዱ አስገድዶት ወደዚህ ዓለም መጣ። ወደዚህ ዓለም ሲመጣ ደግሞ ባህሪያችንን ከፍ አድርጎ ከባህሪያችን ተዋሃደ፣ ከሰብዕናችን ተዛመደ። በዚህ ምክንያት ራሱን እኛን ባለ ትምክህት፣ እኛን ባለ ልዕልና፣ እኛን ባለ ከፍታ ለማድረግ ራሱን የሰው ልጅ ብሎ እኛን ብዕሪና አድርጎ የሰው ልጅ እያለ ይጠራል። ይህ ታላቅ ነገር ነው። እለ እስክንድሮስ የተባለ ጉባኤ ኒቅያን በጉባኤ ኒቅያ የነበረ አንድ ሊቅ እንዲህ ብሎ ይናገራል። ምንትኑ አጻቆ ለእግዚአብሔር ቃል ይረድም ሰማይ ውስተ ምድር። አካላዊ ቃልን ወልደ እግዚአብሔር ያው ወልደ ማርያም ስግው ኢየሱስ ክርስቶስን ከሰማየ ሰማያት እንዲወርድ ከቅድስት ድንግል እንዲወለድ ምን አጠጋው ይላል። ምን አጠጋው በሉስኪ። ሌላኛው ሊቅ ደግሞ ምን ይላል? ሰሃበቶ ፍቅር ወአገበረቶ ትህትና ለወልደ ማርያም ድንግል ዘአልቦ ሙስና። ጥፋት የሌለበት እርሱን ፍቅር ሳበችው፣ ትህትና ደግሞ አገበረችው። ወደዚህ ዓለም በፈቃዱ መጣ። በቸርነቱ ወደደን፣ በመሐሪነቱ ለየን፣ ወገኖቹ አድርጎ ለየን፣ ዘመዶቹ አድርጎ መረጠን። ወገኖቹ አድርጎ የለየንን፣ ዘመዶቹ አድርጎ ያከበረንን የድንግል ማርያም ልጅ የሰው ልጅ ኢየሱስ ክርስቶስን እልል ብላችሁ አመስግኑት እስኪ። ወገኖቹ አድርጎ መረጠን። በዚህ ምክንያት የሰው ልጅ እያለ ራሱን ይጠራል። የሰው ልጅ እኛ የሰው ልጆች ብለን ስንጠራ የሰው ልጆች ብቻ ስለሆንን ነው። እሱ ግን የእግዚአብሔር ልጅ የሰው ልጅ፣ የእግዚአብሔር ልጅ እግዚአብሔር፣ ልዑለ ባሕርይ ንጹሐ ባሕርይ ነው። የሰው ልጅ ይላል። ስለዚህ ለቅዱሳን ሐዋርያት ምን አላቸው? የሰው ልጅ ሰዎች ሁሉ የሰው ልጅ ማን ይሉታል አለ። ምዕመናን፣ አንዳንዱ ነገራችን፣ አንዳንዱ ጥፋታችን የሚጀምረው ማንና ምን እንደምንባል ካለማወቃችን በሚመነጭ ችግር ነው። አንዳንዱ ነገራችን አንዳንዱ ትርፋችን ኪሳራ የሚሆነው፣ አንዳንዱ እንቅስቃሴያችን ዜሮ የሚሆነው፣ አንዳንዱ ነገራችን በዜሮ የሚባዛው ለራሳችን ካለን ግምት፣ እኛ ራሳችን ከምናውቀው እውቀት የሚመነጭ ነው እና ጌታ ምን አላቸው? ደቀ መዛሙርቱን ለየና ሰበሰበና የሰውን ልጅ ሰዎች ሁሉ ማን ይሉታል አለ። ምን እባላለሁ? ሰው ምን ይለኛል? ለሰው እኔ ማን ነኝ ብሎ ማሰብ ያስፈልጋል። ይህን እንድንባል፣ ይህን የህይወት መርህ እንድንይዝ ጌታ ምን አለ? ደቀ መዛሙርቱን ሰበሰበና ማን ነው የምባለው አለ። ከዚህ በኋላ ደቀ መዛሙርቱ ሰው የሚለውን በህዝቡ የሚገመተውን እየተባለ የነበረውን እያንዳንዳቸው ተናገሩ። ምን አሉ? አንደኛው አነሳና ከምትናገረው ንግግር ከትምህርት የተነሳ ጥርጊያውን አቅኖ አባጣ ጎርባጣው ይስተካከል ጠማማው ይደላደል ብሎ ይናገር የነበረው ያስተምር የነበረው በበረሃ ያደገው ያ እውነት የሚናገረው የሚነድና የሚያበራ መብራት ሆኖ የመጣው መጥምቀ መለኮት ዮሐንስ እንደሆንክ ይናገራሉ አሉ።
በጥብቀ መለኮት ዮሐንስ ነበር ነው እየተግባባሉ ዮሐንስ ነው። አንዳንዶቹ ደግሞ አሉ አንዳንዶቹ ደግሞ ሃያሉ የእግዚአብሔር ባለሟል ታላቁ የእስራኤል ነቢይ ቴስፋያዊ ኤልያስ ሰማይ የለጎመው እሳት ያዘነበው ኤልያስ እንደወልቅ የሚናገሩ አሉ አሉ። ኤልያስ ነበር ኤልያስ ነው ወይ ኤልያስ አልነበረ? አንዳንዶቹ ደግሞ ወጣትነት ማለት እድሜህን አይተው ቆመናህን ተመልክተው እንዲህ ይላሉ አሉ። ቀደስኩ ከንከሰንከ ከእናተ ማይዘን ጀምሬ ለየው ተብሎ የተነገረለት ኤርምያስ እንደሆንክ የሚናገሩ አሉ። ግን ኤርምያስ ነው ምዕመን ኤርምያስ አልነበረ። ያም ባይሆን አሉ ከነቢያት አንዱ ነህ ይላሉ። ዋኖቻቸውን እየጠሩ የሚወዷቸውን የሚያውቋቸውን በታሪክ ያገኟቸውን እየጠሩ እንደዚህ አይነት ትባላለህ አሉት። ከዚህ በኋላ ይበላል ጌታ ምን አለ መሰላችሁ? አንዳንዱ እውቀት ሰው አለ ብለን ስንናገረው ሰው እንዲህ ይናገራል ብለን ስንናገርና እኔ እንዲህ ይላለው ብለን ስንናገር ይለያያል። እናንተስ ማን ነው የምትሉኝ አላቸው። እንዲህ ሲባል ስምዖን የተባለው ሐዋርያ ምን አለ? አንተማ ሕያው እባይ ነይ ሕያው እባይ ነይ በመንግሥቱ ሽረት ህልፈት ውላጤ የሌለብህ ከሁለት አካል አንድ አካል ከሁለት ባሕርይ አንድ ባሕርይ የሆንክ ዓለምን ወገንህ ዘመድህ አድርገህ የመረጥ ከጽርሐ አርያም ወደ ማኅፀነ ማርያም የመጣህ አማናዊ ክርስቶስ ወልደ እግዚአብሔር የእግዚአብሔር ልጅ ነህ አለው። በዚህ ጊዜ ዓለማዊ ታሪክ መተረክ አይደለም። በዚህ ጊዜ ምን አለው? አንተ የስምዖን ልጅ አለው ስምዖን ወልደ ዮና የዮና ልጅ ስምዖን ሆይ ይህን ነገር ሥጋዊ ደማዊ እውቀት አልገለጸልህም። አላ ከሰተ ለከ አቡየ ዘበሰማያት ይህንን የሰማይ አባቴ በግለጥ ባሕርዩ ማሳወቅ ባሕርዩ ማስለየት ባሕርዩ ማሳመን ባሕርዩ የሆነ አምላክ ገልጾልሃል እንጂ ያለው። አያችሁት ምዕመናን፣ በምንሰራው ስራ በሕይወታችን ዘመን ሁሉ አንዳንዱ ምስጋና ከእኛ ያልፍና ለቤተሰቦቻችን ይተርፋል። አንዳንዱ አጠራር አንዳንዱ አመሰጋገን የገሌ ልጅ አስብሎ ያስመሰግነናል። የዮና ልጅ ስምዖን ተባለ። አባቱን አስመሰገነው፣ አባቱን አስጠራው። እንዲህ ይባላል በኢትዮጵያዊ ብሂል፣ በአደባባይ የሚናገር በመስከረም የሚዘክር ልጅ ይስጥ ይላሉ አባቶቻችን። ምን ማለት መሰላችሁ? ይሄ ለከተሜው ብዙ አይረዳ ከሆነ በአደባባይ የሚናገር ማለት ንግግር የሚሳካለት ንግግር የሚሳካለት ቃሉ የሚደመጥለት ቃሉ የሚደመጥለት ልጅ ካሉ በኋላ በመስከረም የሚዘክር መስከረም ለከረመው የሚርቅ ለእሸቱ ደግሞ የሚልቅ ነው። መስከረም ማዕከላዊ ወር ነው። ስለዚህ በመስከረም እስከ መስከረም ድረስ የሚሰጠው የሚያሰጠው የማያጣ ልጅ ይስጥ ይላሉ። በአደባባይ የሚናገር ልጅ፣ እውነት የሚናገር ልጅ፣ እውቀት የሚገባው ልጅ፣ ሕይወት የሚረዳው ልጅ ይስጣችሁ ምዕመን እና አለው። ከዚህ በኋላ ያ ብቻ አይደለም፣ ስምዖን አለው አንተ አለት ነህ ብፁ ነህ አለው። መጀመሪያ ብፁዕናን ሰጠው። ብፁ ማለት ሀብተ እግዚአብሔር ጸጋ እግዚአብሔር ማለት ነው። ለእግዚአብሔር የተሰጠ ለአገልግሎት የተመረጠ ራሱን ለእግዚአብሔር የሰጠ ራሱን ለአገልግሎት ያስመረጠ የእግዚአብሔር ንብረት የእግዚአብሔር ሀብት ማለት ነው። ድንግል ማርያምን ብጽዕት ስንላት ብጻት ስንላት ምን ማለታችን ነው? ከቤተሰቦቿ ከእናት ከአባቶቿ ለቤተ መቅደስ ለቤተ እግዚአብሔር የተሰጠች ከእግዚአብሔር ደግሞ መርገም እንዲጠፋለት ሀብተ ወልድና ስመ ክርስትና እንዲሰጠው ለዚህ ዓለም የተሰጠች ማለታችን ነው። ብፁ ማለት የእግዚአብሔር ሀብት ማለት ነው። ብፁዓን ስንላቸው አባቶቻችን
አጎቴ አክስቴ ወንድሜ እህቴ የምትሉት የሌላችሁ እግዚአብሔርን የምታገለግሉ ለእግዚአብሔር የሰጣችሁ ራሳችሁን ለእግዚአብሔር የተሰጣችሁ ማለታችን ነው። እንዲህ አለና ክርስቶስ ቤተ ክርስቲያንን በብፅዓንና በብፅዕና መሰረታት። ብፁዕ ጴጥሮስ ነህ አንተ ብፁዕ ጴጥሮስ ነህ። ብፁዕ አቡነ እገሌ ስንል የቤተ ክርስቲያን ሀብት ሌላ ጥሪት የሌለው ጥሪት የመነነ ገንዘብ የናቀ በእግዚአብሔር ፊት የወደቀ ማለታችን ነው። ስለዚህ ቤተ ክርስቲያንን በብፅዕና መሰረታት። በብፅዕና የተመሰረተችው ለእግዚአብሔር የተሰጠችው ቤተ ክርስቲያን በብፅዕና እንድትጸና እንጂ በብፅዕና እንዳትፈርስ እግዚአብሔር ይርዳል። በብፅዕና መሰረታት ቤተ ክርስቲያኒቱ። እንዲህ አለና አንተ አለት ነህ አለ። አያችሁት? እውነት መናገር፣ የሚገባውን መናገር፣ ሳይደናገሩ መናገር፣ በሚገባ ጊዜ መናገርና በማይገባ ጊዜ አለመናገር አለት ያሰኛል፣ ብፁዕ ያሰኛል። ያ ብቻ አይደለም፣ ሌላ ጸጋ፣ ሌላ ስጦታ፣ ሌላ ሀብት፣ ሌላ ሹመት ሰጠው ለቅዱስ ጴጥሮስ። ምን አለው? አንተ ጴጥሮስ ነህ አለው። አበበ የነበረውን ገብረ ማርያም ማለት ነው። ሌላ ስም የተሰጣትን ሴት ወለተ ማርያም ማለት ነው። ስመ ክርስትና ሰጠው፣ ሀብተ ሲመት ሰጠው፣ ሀብተ ወልድና ለገሰለት። እንዲያ ካለ በኋላ ምን አለ? በአንተ አለትነት ላይ ክብርት ቤተ ክርስቲያኔን እሰራታለሁ። ምንን እሰራታለሁ? ምን በላል? እስኪ ተናገሩ። ቤተ ክርስቲያኔን በሉስኪ። ቤተ ክርስቲያኔን እመሰረታታለሁ አለ። ወአና ቅጽ ሲሆንኒ እይህ ይልዋ የገሃነም ደጆች ሰይጣን ባህሪያቸውን የለወጠው ሰይጣን ጠባያቸውን ያሸነፈው ሰዎች ቤተ ክርስቲያንን አይችሏትም አለ። የማትቻለዋን ቤተ ክርስቲያን የማትናወጥ ማለት የማትናወጥ ሳይሆን ያለው የማትወርቅ ማለት ነው። የማትፈተን አላለም፣ የማትሸነፍ ማለት ነው። መከራ የማይደርስባት አላለም፣ ለመከራው የማትወድቅ በመከራው የማትደቅ ማለት ነው። በብፅዕና የተመሰረተች በብፅዕና የምትኖር ለእግዚአብሔር የተለየች እግዚአብሔርን የምታከብር ማለት ነው። እንዲህ አለና የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ አለ። የምንን መክፈቻ? ምዕመና የመንግሥተ ሰማያትን መክፈቻ እሰጥሃለሁ። መክፈቻውን ይዘው መክፈቻውን የሚሰጡ ክህነት ለክህነት የሚመርጡ ለአገልግሎት የሚለዩ ብፁዓን በሚለዩ በብፁዓን ላይ ቤተ ክርስቲያንን በብፅዓት ላይ ቤተ ክርስቲያንን መሰረታት። እንዲህ አለና በምድር ያሰርከው በሰማይ እየታሰረ ይሆናል አለ። በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ይህን ካለ በኋላ ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ምን ማለት ነው አለመናገር ማለት? ምን ማለት ነው አለመናገር? ምን ይበላል? እንዳይናገሩ አዘዛቸው አይደል የሚለው? አንዳንድ ጊዜ አንዳንድ ነገሮችን ካለመናገር ማነው ከመናገር አለመናገር ትልቅ ነው። አንዳንድ ጊዜ አንዳንድ ነገሮችን ይሆናሉ ብለን ከመናገራችን አለመናገራችን ትልቅ ነው። ምዕመናን እንዳትሳሳቱ፣ ክብር እንዳይለቅባችሁ፣ ረድኤት እንዳይሸሽባችሁ፣ የሰማችሁትን ያያችሁትን በማይገባ ሁኔታ ባልሆነ ቦታ እንዳታጠፉት። ምዕመናን እየሰማችሁ ነው? የማይነገረውን አትናገሩ፣ የማይባለውን አትበሉ፣ ባልሆነ መንገድ ራሳችሁን አትጣሩ። እንዳይናገሩ አዘዛቸው ይላል። ምዕመናን የደብረ ታቦር ዕለት ተምራችኋል ብዬ ተስፋ አደርጋለሁ። ጌታ ሶስቱን ሐዋርያት ሁለቱን ነቢያት በሁለቱ ነቢያትና በሶስቱ ሐዋርያት መካከል በደብረ ታቦር ተገለጠ። በደብረ ታቦር ተገለጠና ብርሃነ መለኮቱን ገለጸ። የሚገባውን ነገር አሳያቸው። ከብሔረ ሙታን ማለት ከሙታን ሙሴን፣
ከሕያዋን ኤልያስ ከሐዋርያቱ ቅዱስ ጴጥሮስ ቅዱስ ያዕቆብ ቅዱስ ዮሐንስን ይዞ ወጣና አዘዞሙ ይግድሩ ዘሪው መደብ በተራራ ያዩትን እንዳይናገሩ ግን አዘዛቸው ይላል። ለምንድን ነው የማይናገሩት? ምንድን ነው የማይናገሩት? ይሄን በደም ልብ ብትሉት ደስ ይለኛል። አሁን እንደ ጴጥሮስ በተራራው ላይ ያዩት የእስራኤልን ትምክህተ ትምህርት፣ የእስራኤልን አብነት፣ የዕብራውያንን ነጻ አውጭ፣ ተነጥለው ከሚገደሉበት ተለይተው ከሚበደሉበት ከግብፅ ወደ ከነአን መርቶ ያወጣቸው በባዕድ አገር ነጻ አውጭ ሆኖ የተሰጣቸው ሙሴን ነው ያዩት። ሲሰሙ ያደጉትን እየሰሙ የሚመኩበትን ዕብራውያን እንዲህ ይላሉ፣ ንነሳ አርዳኢሁ ለሙሴ እኛ የትልቁ የሊቁ የታዋቂው የተመረጠው የሙሴ ደቀ መዛሙርት ነን ብለው የሚናገሩለትን በዝና የሚያውቁትን በኦሪት ያነበቡትን በመጽሐፍ ያገኙትን ሙሴን ነው በተራራው ላይ ያዩት። ማንን ነው ያዩት? እስኪ ንገሩኝ፣ ማንን አዩ? እንቅስቃሴው ነው ዳታ ተኩሮ የሚያረጋችሁ። ማንን አዩት? ግን እንዳትናገሩ ተባለ። እንዳትናገሩ በተራራው ላይ ያያችሁትን እንዳትናገሩ ተባለ። ለምንድን ነው እንዳይናገሩ ያዘዛቸው? በታሪክ የሚያውቁትን ሙሴ የሚመኩበትን ሙሴ ነፃ አውጣቸውን ሙሴን አይቶ አለመናገርስ ይቻላል? አለመናገር ይቻላል? አሁን እናንተ ብትሆኑ ከዚህ ያለው ሰው የተለየ ነገር አይቶ የተለወጠ ነገር አይቶ ሌላ ነገር ተረድቶ እዚህ ከመድረኩ ላይ ሌላ ነገር አይታችሁ ምናልባት በደወል ባይመቻችሁ በቴክስ መናገር ባይመቻችሁ በሌላ ነገር አትናገሩም? ይበለን። በመናገራችን ሀገራችንን ችግር ውስጥ አስገባናት። በንግግር ላይ የተመሰረተው ህይወታችን ከፋፈለን። በንግግር ላይ የተመሰረተው ሃይማኖታችን አወረደን። እንዳትናገሩ አለ። እንዳይናገሩ ደቀ መዛሙርቱን አዘዛቸው። እስኪ አለመናገር ይልመድብን። እናንተ አሁን ሙሴን ብታዩት መድረክ ላይ አንዲት እህታችን እየተናገረች ነበር። አጋጣሚ እኔ ካሰብኩት ትምህርት ጋር ስገናኝብኝ ደነገጥኩ። በኋላ ምን ልትልህ ትችላለች ብዬ ጥሩ ነው መናገር፣ ግን እስኪ መጀመሪያ ከእግዚአብሔር ጋር እንጨርሰው ነገሩ። ግድ የላችሁም ምዕመናን፣ እስኪ ምስጢረኞች ሁሉ ምስጢረኛ መሆን ያስፈልጋል። ይሄ ከክርስትና ከክርስቲያን እውነት ነው። እግዚአብሔር ብዙ ያደርጋል። ወላዲት አምላክ ለተማጸናት ሰው ብዙ ታደርጋለች። በዚህ ምንም ምስጢር የለም። ነገር ግን እስኪ ዝም እንበል። ሶምሶን የሚባል አንድ ትልቅ የማሸነፍ ኃይል የተሰጠው ከእግዚአብሔር ጋር ትልቅ ግንኙነት ያለው ቃል ኪዳን ያለው ሰው ነበረ። ጸጋው የተሰጠው ደግሞ በአንድ ተፈጥሯዊ ነገሩ ላይ ነበር። እንዳትናገር ተብሏል። ይህን ከተናገረ ችግር ይመጣል። ያን ከተናገረ ለእሱ መከራ ነው። ስለዚህ ሶምሶን ያን ሳይናገር ኤሎፍላውያንን እያሸነፈ ራሱን አስከብሮ ህዝቡን አስከብሮ ይኖር ነበር። አንዳንድ ጊዜ መሪዎችም ቢሆኑ ባይናገሩ፣ አንዳንድ ጊዜ መነገር ምናልባት ተናግረነው ከሚያተርፈው ሳንናገረው የሚያጎለው ቢሻልስ? እና ሶምሶን ማለት በእሱ ወገን ለነበሮች ሰዎች ትምክህት የነበረ ነው። ሽውን በአህያ መንጋጋ የሚጥል ሰው ነው። ሶምሶን መጣባችሁ ተብሎ ማስፈራሪያ የነበረ ሰው ነው።
እና ከለታት አንድ ግን ጸጋው የተሰጠው ከእግዚአብሔር ጋር ግንኙነት ያለው በጸጉሩ አማካኝነት ነበር። በብሉ እስኪ ተናገሩ በብሉ እና ይህ ነገር ለማንም ተናግሮ ያውቃል። የጸጉር ጉንጉኖች ተፈተው ወይ ደግሞ ተላጭተው ያውቁ። ሶምሶን ናዝራዊ ነው። ናዝራዊ ማለት ለእግዚአብሔር የተለየ በእግዚአብሔር የተለየ ማለት ነው። ስለዚህ ይህ ለእግዚአብሔር የተለየ ሰው መናገር የሌለበትን በመናገር ማለት እንዳይናገር፣ መናገር ያለበትን እንዲናገር፣ ጊዜና ቦታ ሁኔታ እንዲመርጥ ከእግዚአብሔር ጋር ቃል የገባ ሰው ነው። እና ከእለታት አንድ ቀን አንዲት ቆንጆ ወደደና ከእሷ ጋር መነጋገር ጀመረ። እሷ ፍቅረኞች የሚያወሩትን ወዳጆች የሚነጋገሩትን ነገር መነጋገር ትታ በሌላ ነገር አጠመደችው። ነገሩን አስመሰለችው። ሶምሶን አለችው፣ አንተ ኤሎፍላውያንን እንደዚህ የምታረድ የምታንቀጠቅጣቸው የምታሸንፍ የምታባረራቸው በምንድን ነው አለችው። አይ እንዲሁ አሸንፋቸዋለሁ አላት። ነገር ግን ደግሞ ልሸነፍ እችላለሁ አላት። እንዴት ነው የምትሸነፈው አላት። እሸነፋለሁ አላት እኮ እንዴት ነው የምትሸነፈው? አይ እጅግሬን ቢያስሩኝ፣ በዚህ ጊዜ ኤሎፍላውያን ቢመጡ አሸንፈው ደብድበው ይገድሉኛል አላት። ከዚያ እንቅልፍ ሲወስደው በመሰረቱ መጀመሪያ 1100 ብር እሰጥሻለሁ ብሏል። በእሳት የሌለባችሁ ነገር ሰው ለሆነ ነገር ነው ሰውን የሚያጠምደው። ሰው የሆነ ነገር ሲያገኝ፣ ሰው በሆነ ነገር ሲገኝ፣ ሰው ለሆነ በሆነ ነገር ላይ ሲገለጽ ሳይሆን ሲገለጽ እንዲህ አይነት ነገር ያስባል። እና እንዳትናገር ደግሞ እግዚአብሔር ተናግሮ እንደ አለመናገር ምን አለበት አትናገሩ ምንለ። ከዛ በኋላ እንዳትናገር ተብሏል። ነገራት፣ ይህን ነገር ነገራትና እንቅልፍ ሲወስደው አሰረችው። ኤሎፍላውያን መጡብህ አለችው። በጣት ሰው ተነስቶ አሸነፋቸው። ሌላም ጊዜ ጉንጉኖች የሚታሰሩ አላት። ቀረበ፣ አሰረችው። በጣት ሰው ተነስቶ አሸነፋቸው። ከዚያ በኋላ ግን ምን እንዳለችው ታውቃላችሁ? የምትነግረኝና የምትነግረኝ የምትወደኝ እንደምትነግረኝ አይደለም አለችው። እውነት አትነግረኝም። እባካችሁ የሚሆነው ብቻ እንነጋገር እስኪ፣ የሚሆነው ብቻ። ለሁሉ ሰው ሁሉ ነገር አይነገርም። ሁሉ ቦታ ላይ ሁሉ ነገር አይገለጥም። ሁሉ ነገር ላይ ሁሉ ቦታ ቢገለጥ፣ ሁሉ ነገር ላይ ሁሉ ሰው ቢያገኝ መከራ ነው። የማይነገር ብዙ ነገር አለ። የማይሆነውን አልፎ ተርፎ ስለ ሶስተኛ ወገን ወጣቱ፣ አልፎ ተርፎ ስለ ቤተሰቦች፣ አልፎ ተርፎ ስለማይገባው ስለማይመለከታት ህይወት፣ ስለማይመለከተው ህይወትሽ፣ ስላልሆነው ነገር አትናገሩ እስኪ። አንዳንድ ጊዜ እኮ ለእግዚአብሔርም ቢሆን አነጋገርን ማሳመር ይገባል። ለእግዚአብሔርም ቢሆን የማይገባ ንግግር፣ የማይገባ ልመና፣ የማይገባ ነገር የተናገሩ ሰዎች አሉ። እየሰማችሁ ዶሮ እግዚአብሔር እንኳን መቼስ ምንድን ነው የተባለው? ወዘህን በለን ሳሎ ይውፍቶ ተነ ዘን ፈቃዱ ይሰማነ ካለ በኋላ እለህን በለን ፋቂ ንጽውኦ ሳንለምነው የምንለምነውን አውቆ ምን ይለናል? ይሰጠናል። እግዚአብሔር እንደኛ አይደለም። እግዚአብሔር ቋንቋ አይገድበው። አሁን እኮ ሰው እንዲህ ነው የሚለው እኮ እንዲህ ይላል። ወጋችን እዚሁ ይቅር እንጂ ከእኔና ከአንተ አይለፍ እንጂ ብሎ ከዛ በኋላ ይቀጥላል። ከዛ ምን ሆነ ነገር መጨረሻ ላይ ስትዘበዝበው ነገራት። ራሴ ላይ ምላጭ አርፎብኝ አያውቅም። በጸጉሬ ከእግዚአብሔር ጋር ቃል አለኝ ብሎ ነገራት። እዚያ በኋላ ወጥመዷ ውስጥ ገባላት።
እርሱ ተኛ እሷ ስራዋን ሰራች። ላጨችው ኤሎፍላውያን ወጡ ግዳይ ጣለችላቸው የሚያደርጉትን አደረጉ። ይሄን ያፈርድ አሁን አስቡ። ጌታ ለማንም እንዳትናገሩ ይላል። እውሩን አይኖ ያበራና እንዳትናገሩ። ድውዩን ይፈውስና እንዳትናገሩ። ብሎ ደግሞ ደቀ መዛሙርቱን ሰብስቦ ማየት ያለባቸው ነገር ቀላል ሰዎች አይደሉም። እንደ ጴጥሮስ ያዩአቸው አካብና ኤልዛቤልን የሚያክሉ የዘመኑ ኃያላንና እኩያን ሰዎች በዘመኑ ማለት ነቢያተ ሐሰትን ካህናተ ጣዖትን በአደባባይ ያዋረደ ኤልያስ፣ ሰማይ የለጎመ እሳት ያዘነበ ኤልያስን ነው እንደ ጴጥሮስ ያዩት። እንዴት አለመናገር ይቻላል? አለመናገር ሳይሆን አይተው መቆም ራሱ አልቻሉም። አይተው መቆም ሲያዩቸው እንደውም ጴጥሮስ ከነገሩ የተነሳ ምን አለ? ነው በዚህ ብንሆን መልካም ነው። በዚህ እንደሆን ጓደኞ ወንድሞቹን እስከሚረሳ ዘጠኙን እስከሚተዋቸው አንዱ ወንጌላዊ ብቻ እንዲህ ይለዋል፣ ወይ ያምር ዘይብል የሚለውን አያውቅም ነበረ። የምንለውን እንወቅ ነበረን። የምንለውን የምንናገረውን ማወቅ ያስፈልጋል። በጎ ብቻ አይደለም። ፈላስፋው እንዲህ ይላል፣ ለእመ ሰማይከ ቃለ እኩየ ሄድጎ ይሙት በውሳቴከ። ይሄ ክፉውን ነው። ግን አንዳንድ ጊዜ የማይሆን ቢሆንም ከባቴያነ ምስክር መሆን ያስፈልጋል። አትበሉ፣ ብዙ ቀጠሮ ይዛችኋል። ወንጌል ስም ማርሰን ብቻ ነው። እግዚአብሔር ረድቶኝ በጾሙ ጥሩ ጊዜ አሳልፍ ያለው በሩ ችግር የለም። የሆነ ቅዠቱንም ህልሙንም የሆነ ነገሩንም እጄ እንዳሳይ እንግዲህ በእናንተና መሳቃችን መቼም ገብቷችኋል። ብዙ ያወጉ እንዳይሆን ብዬ ነው። እኔም የማይነገረውን እንዳልናገር አንደበቴን ያዝልኝ። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል፣ ሲም እግዚኦ አቃቤ ለአፉየ ወማእጾ ዘአቅም ለከናፍሬ፣ ጌታ ሆይ ባንክ ለከንፈሬ ሹም አብጅለት ይላል። እየሰማችሁ ነው? እባካችሁ ከንፈራችሁን አታበላሹ። ኧረ በንግግር ተላለቅን። ኧረ በንግግር ችግር እየደረሰብን ነው ምዕመናን። የማይናገሩትን ባንናገርስ? እነ ኤልያስን እነ ሙሴን ያዩትን ሐዋርያትን እናትናገሩ። ለምንድን ነው መናገር የሌለባቸው? ለምንድን ነው እንዳይናገሩ ያላቸው? እስኪ አትናገሩ ምዕመናን። ከዛሬ ጀምሮ እስኪ እርሱት፣ ያሰባችሁትን እርሱት። እመቤቴ እንዲሆናለኝ እንዲህ ተደርጎልኝ። ግድ የለም እናንተና እግዚአብሔር ትተዋወቃላችሁ። እየሰማችሁ ነው? እኔ አንዳንድ ጊዜ ከጫፏ ምንም ከንቱ ውዳሴ ቢኖራትም እኔና እግዚአብሔር እንተዋወቃለን ብለው የሚሰጡ ሰዎች አሉ። ጉዳያችን ኑሯችን መድረኩ ላይ ስለሆነ እሱን ምን እንላለን? እኔና እግዚአብሔር እንተዋወቃለን። ግድ የለም እተዋወቃችሁ ጥሩ ነው። ምንድን ነው የተባለው? ጸልይ በህቡ ያሰየከ ክሱተ በግልጽ በስውር የሚያይ ማለት በስውር ንገረው፣ በግልጽ ግን ይሰጣል። እግዚአብሔር እኮ በግልጽ ይሰጠናል። የሚነገረውን እንዳትናገሩ ይላል። የምንጋለጥበትን አትናገሩ እኮ ይላል። ችግር የለው አትናገሩ አይልም። ከበሽተኞቹ ሁሉ መጻጉን እንዳትናገር አላለውም። እየሰማችሁ ነው? ስሙ 38 ዓመት ሙሉ እንዳትበድል ነው እንጂ ያለው እንዳትናገር አላለው። እንደሚናገር ያውቃል፣ እንደሚገልጠው ያውቃል፣ እንደሚጋለጥበት ያውቃል። እንዳትናገር አላለው። እንዳትናገሩ ምበላ፣ እንዳትናገሩ፣ ዝም በሉ። እሰይ እንኳን እግዚአብሔርን አገኛችሁ፣ እሰይ እንኳን ወላዲተ አምላክ ተገለጸችላችሁ። አባቶቻችን እኮ ክብራቸውን አይገልጹም ነበር። የቅዱስ ኤፍሬምና የባስልዮስ ዘቂሳርያን ትልቅ ታሪክ ልንገራችሁና ወደ ሌላው መንደር እሄዳለሁ። ስሙ፣ አንዲት ኃጢአቷ የበዛባት ከብዛቱ የተነሳ ደግሞ እንዳይረሳ እየጻፈች የምታስቀምጠው ሴት ነበረች። እየሰማችሁ? እየጻፈች ታስቀምጠዋለች። ከዛ በኋላ
ወደ ባስሊዮስ ዘቂሳርያ ሄደችና በዚህ ያለው አጥያትሽ ይፋቀልሽ በለኝ አለችው። እንዲህ ያለው ነገር እኔ አልችልም። አንዳንዶቹ ቆጥጦ ስለሰነበታችሁ ልትባረኩ ይቃጣችሁ ሰዎች አላችሁ። አረ እንደዚህ አታደርጉ። አረ የዝንቅ ያለ ነው ማለት በእግዚአብሔርም ያስከብርም አያስገልጥም ግን ያጋልጣል። አያስመሰግንም ያስንቃል። አያከብርም ያዋርዳል። በቃ ሄዳችኋል መታችሁ ነበር አስቀድሳችኋል። እግዚአብሔር ይመስገን። መቼስ በእኛ ኃይል የሆነ አንድም ነገር የለም። በእኛ ችሎታ የፈጸምነው አንድም ነገር የለም። እኛ ያነጋነው አንድም ቀን የለም። በእኛ ምክንያት የሞቀ አንድም ፀሐይ የለም። እኛ የጨረስነው አንድም ቅዳሴ የለም። ሆነ ለመናገር አባቶቻችን እንኳን ያን ሁሉ ለሰባተ ነግሁን ሰዓታቱን 24 ሰዓት አድርገው አይናገሩ። እኛ እኮ ብዙ ነው እንደው እና የቀጠራችሁትን ተውስ። ይሄ ግብጽ ነው። በደንብ እንግባባለን። የያዛችሁት ነገር አለ። አሁን መቤቴ እንግዲህ እንደ ሀሳቧ ያደርግላት። እኔ ከእህቴ ጋር አይገናኝም ንግግሩ። በደንብ ያዙልኝ እና እባክህ ይፋቅልኝ በለኝ አለችው። እኔ እንኳን አይቻለኝም ለልጄ ለቅዱስ ኤፍሬም ነው እንጂ አይሆንም አላት። እና ወደ ቅዱስ ኤፍሬም ሄደችና ቅዱስ ባስሊዮስ ማን ነው? ባስሊዮስ ዘቂሳርያ አባቴ እንዲህ ብሏል አለችው። አይ እንዲሁ አባቴ ትትና ልማዱ ብሎ ነው እንጂ ለእርሱ ለሊቀ ጳጳሱ ለሊቀ ካህናቱ ለእርሱ ያልተቻለ እንዴት ለእኔ ይቻለኛል አለችው አላት። እና ይሄን አባቶቻችን እንዲህ ብለው ሀተታ ሰጡ። ሁለት ነገር አለው ይሄ። አንደኛ የአባቶቻችን የእነሱ ክብር ከሚገለጥ የሌላ ሰው ክብር ቢገለጥ ነው የሚመርጡት። እነሱ ከሚናገሩት ሌላ ሰው ቢናገር ነው የሚመርጡት። እነሱ ቃላቸው፣ ንግግራቸው፣ ኑሯቸው ከእግዚአብሔር ጋር ነው። ከሚናገሩት የሚኖሩት ይበልጣል። እኛ ነፍሳችን ውስጥ የሚገባ ጠፋ፣ ምላሳችን ላይ ጠፋ ነገሩ። ከምላስ ወደ ነፍስ እንዛወር። ከንግግር ወደ ምስጢር ወደ መመሳሰል። እስኪ ከእግዚአብሔር ጋር እንመሳጠር። እስኪ ከእግዚአብሔር ጋር እንነጋገር። እኛ ሳንናገር ቀርተን የማይነጋ ሌሊት ካለ፣ የማይሞቅ ፀሐይ ካለ፣ የማይሆን ምንም ነገር ከሌለ እስኪ እግዚአብሔር እንጠብቀው። በመናገራችን ምክንያት በመነጋገራችን ማለት በመናገራችን ምክንያት ብዙ ነገሮች ችግር ውስጥ ገብተዋል። በመናገራችን አንዳንዶች የማይናገሩ ሰዎች የሚናገሩ ሰዎች ምን ነው ማይናገሩ ሀገራችን ሰላም እንድትሆን። አንዳንዶች ተናግረው ያባሉ ሰዎች ምን ነው ማይናገሩ ቤተክርስቲያናችን ሰላም እንድትሆን። የአንዳንዶቹ አንደበት ምን ነው ቢዘጋ ማይባል ነገር አይባልም መቼም አይደለም። ግን ልንገራችሁ አይባልም ያልኩት እኔ እንዳደረገብ ይሄ ነው እንጂ እስመ ይትፈጸም አፍ ዘይነብ ባመጻይ ነው። ሽንገላን የሚናገር ከንፈር ይዘጋ ተብሏል። ይዘጋል። ይሄ ምስጢር አይደለም። ምን ነው ባይናገሩ? ምን ነው ሳይናገሩ በቀሩ? ምን ነው ሳንናገር በቀረን? በመነጋገር ንግግሩ የቆጨው ሰው የለም? የቆጨው ሰው የለም? ሳትናገሩ ቀርተ ማን ነው ሳትናገር ማለት? ተናግራችሁ ቤተሰቡን አረበሻችሁትም። ተናግራችሁ ከእግዚአብሔር ጋር አልተጣላችሁም። ተናግራችሁ ድርጅታችሁ አልተረበሸም። ተናግራችሁ ስራችሁ ላይ ጤና አልጠፋም። እንዳንናገር እግዚአብሔር ይርዳል። እና ምን አለ ሄዶ አይ እንኳን አይሆንልኝም ተባባሉ እነሱ። ከዛ ደራሲው እንዲህ ይላል ደምሰሰ ምን ሆነ ይፋቅልሽ በለኝ አለና አንዷን አጥያት ፍቆ ይሄኛውን ለቅዱስ ኤፍሬም አሳየው አላት። ከቅዱስ ኤፍሬም አንደኛው ተፋቀ። ከዛ በኋላ ወደ ቅዱስ ኤፍሬም ተመለሰ። አስቴን አሁን እንኳን አላት አሁን እንኳን በሕይወት አታገኘውም እንደቀደመው ሞቶ ካህናት ባጎበር አደረገው። አያችሁት ወቅት እንዲሁ ልሷ መነገር ስላለበት አሁን አያችሁት ለምስጢር መከራ እየታያለ ምን አለ
ሞቶ ነው የምታገኙት ማጎበር አርገሹ ይሄን ያክላው ከው አባቶቻችን ዝም ነው ይሉት ዝም ባለመናገራቸው ደግሞ አክብረውናል ባለመናገራቸው ደግሞ ትልቅ ነገር አግተናል እና ደምሰሰ በህይወቱ ዛጣው ይሃ በጻፈ ወድረሞቱ ሰዓደ ዘተርፈ እንግዲህ ያን እንደዚህ ሊቃውንት እንደዚህ ቅዱሳን ወስዳ ካጎበሩ ላይ ጣለችውና ኃጢአቷ ተፋቀላት ይሄ መመሰጠር ነው ይሄ በመንፈስ እግዚአብሔር መገናኘት ነው ይሄ ጉዳይ ቴክስት ያለበት አይደለም ይሄ ጉዳይ ዘራ የነባብነት ያለበት አይደለም ይሄ ጉዳይ ንግግር የበዛበት አይደለም በመጽሐፍ ቅዱስን አሳያችሁ ስለተናገረ የመጣው ነገር እንዲህ አለና እንዳይናገሩ አዘዛቸው ከሚለው ቀጥሎ ጌታ ለቅዱሳን ሐዋርያት ራሳቸውን ከጠየቀ በኋላ እርሱን ካወቀ በኋላ አንድ ነገር ተናገረ ካህናቱ አለ አሳልፈው ይሰጡኛል ወደ ኢየሩሳሌም ይሄዳለሁ እሞታለሁ እገደላለሁ አላቸው አሁን እንደዚህ ብሎ ቢነገር ዝም ብላችሁ አሰቡ እናንተ ቢሆን መቼም የወጣው ጥይቱ ተነሱና አረ ለምን ይሆናል አረ እንዴት ሆኖ ተላላችሁ ሰው ስለሆነ እና ይሄን ከተናገር ሲናገር ይሄንን ህማሙን ሞቱን ትንሳኤውን እንደውም ትንሳኤውንም ጨምሮ ሲነግራቸው ቅዱስ ጴጥሮስ ምን እንዳለ ታውቃላችሁ ቅድም ብዙ የተባለው አለት የተባለው መሰረት የተመሰረተበት ቤተክርስቲያን የተሰራችበት ከፍ ከፍ ያለ ሹመት የተሰጠው የሚያስረው የሚታሰርለት የሚፈታው የሚፈታለት ጴጥሮስ ምን አለ ጌታን ዘወር አድርጎ ቀራቢነቱን ተጠቅሞ አይሆንም ምን አይበለብኝ ሐሰት እግዚአብሔር ያለው ይሄ ነገር ሐሰት መሆን አለበት ይሄ ነገር ብትተው ነው የሚሻለው ሳይለው አልቀረም ብትተው ነው የሚሻለው አለው በዚህ ጊዜ ሆር እንደሬ ሰይጣን ሰይጣን ማለት ምን ማለት ነው ምን ማለት እንደሆነ ታውቃላችሁ ቅዱስ ጴጥሮስ በመናገሩ ያመጣው ጣጣ ሰይጣን መባል ነው ሰይጣን ማለት ሩቅ ውዱቅ ሽንፍ ማለት ነው እየሰማችሁ ሰይጣን ማለት ውዱቅ ማለት ነው ወወድቀ መውዱቀ ውዱቅ ይላልኩ ወዳቂዎችን የሚጥላቸው የሚወድቁትን የሚያደቃቸው እሱ ወደቀ ይላል እና ውዱቅ ተባለ ጴጥሮስ በመናገሩ ሰይጣን ባይናገርስ እየሰማችሁ እንደው ገብቶንስ ነው ወይ የምንናገረው ነው ጥያቄው ገብቶት የሚናገር ሰው ካለ ይገርማል አሁን ቅዱስ ጴጥሮስ የሞቱ ጉዳይ ከእርሱ መለየቱ ነው እንጂ እንደውም ምን አለው ጌታ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነብኛል ምእመናን ለካ ብጽህናውን ይዞ መውደቅ አለ ለካ አለት ተብሎ እንቅፋት መሆንም አለ እየሰማችሁ ከንግግር የተነሳ ይፈረዳል ከአያያዝ የተነሳ ይቀደዳል አሉ አባቶቻችን እስከ ብጽህናው ቅዱስ ጴጥሮስ እስከ አለትነቱ እንቅፋት ሆነ እስከ ብጽህናው ወደቀ በብጽህና የመሰረታትን ቤተክርስቲያን ብጽህናውን ይዞ ቅዱስ ጴጥሮስ ያንን 5500 ዘመን የተቀጠረለትን ትልቅ ጉዳይ ያንን ከጽርሐ አርያም ወደ ማኅፀነ ማርያም ከልዕልና ወደ ትሕትና ካለመታየት ወደ መታየት የመጣበትን ትልቅ ጉዳይ ያንን የሰው ልጅ መባልን የመረጠበትን ጉዳይ ያንን ለአጥፎተ መርገም ለአድኖተ ዓለም የመጣበትን ጉዳይ ውሃ እንዲበላው እንዲከስር እንዲቀር ለማድረግ ቅዱስ ጴጥሮስ አይሁንብ የሚል ምን ነገር የሌለበት መባል የሌለበት ነገር አለ አትናገሩ ምእመናን እንደላችሁ አንዳንዱ ሰው እኮ ሰው ሆኖበት አንድ ሰው ሰባ ላይ ብዙ ጊዜ ሊናገር ይችላል ብዙ ጊዜ እጁን ያወጣል ይሄ እጅ አሁን ከሚወጣ ባይወጣስ ይሄ ንግግር ከሚነገር ባይነገርስ እና ቅዱስ ጴጥሮስ ምንን አተረፈ አንተ ሰይጣን የሰውን እንጂ እግዚአብሔርን ብዙ ተብሎ የሰውን እንጂ ማለት የእግዚአብሔርን እንጂ የሰውን ማሰብ እግዚአብሔር በብጽህና የመሰረታት ቤተክርስቲያን በብጽህና እንዳትፈታን ይርዳል ውዱቅ ሩቅ እንዳንባል እግዚአብሔር ይርዳል ስለዚህ
የምንነገረው ይሄ ነገር እኮ ምእመናን ነገር አዋሪያ ስለሆነ ይሄን ነገር ልገራችሁ የማይነገር ስለሆነ አይደለም በነገራችን ላይ እንደ ቅዱስ ጴጥሮስ ደብረ ታቦር ላይ የማይነገር ነገር አይደለም ያሉት የሚነገር ነው አሁንም የሚነገር ነው ግን ጊዜው እስከሚደርስ የምንናገርበት ጊዜ አለ የማለት የምንነገርበት ጊዜ አለ የምንማርበት ጊዜ አለ የምናስተምርበት ጊዜ አለ የምንዘምርበት ጊዜ አለ የምንታይበት የማንታይበት ጊዜ የምንገለጥበት የምንጋለጥበት ጊዜ አለ እንግዲያማ ቆ ውስተ ሁሉ ምድር ወጣ ነገሮሙ ወስተ አጽናፈ ዓለም በጻነም ይወሙ ነገራቸው አጽናፈ ዓለም ደረሰ ረሰረሰ ቃሉን መሰከሩለት መንግስተ ሰማያት ሆኖ የሚወረሰው መንግስተ ሰማያትን በጸጋው የሚያወርሰው የሚበላ የሚጠጣውን ምግብ አገኙት እውነተኛውን መንገድ ተከተሉ ተብሎ ቆ ተነግሮላቸዋል ስለዚህ የሚገባውን እንድንናገር የማይገባውን እንዳንናገር ለአንደበታችን ጠባቂ እንዲኖርለት ተናግረን ከመጋለጥ እንድንወጣ እግዚአብሔር አምላካችን ይርዳን ይቆየን